ከ20 ዓመት በፊት አጥታ የነበረውን የወረዳ ማዕከልነት በቅርቡ ያገኘችው ያየሁ ጓጉሳ ወረዳ ማዕከል የሆነችው ያዘና ከተማ ቀደም ሲል ከምታስተናግደው የሰኞ ገበያ ጋር ተያይዞ በአዊኛ ማቻ በመባል ትጠራ እንደነበር የአካባቢው ነዋሪዎች ይናገራሉ። አሁን ደማቅ የቅዳሜ ገበያን ታስተናግዳለች። በ1956 እንደተመሰረተች የሚነገርላት አዘና ከተማ በዙሪያዋ ያሉ ምርታማ ቀበሌዎች እንዲሁም ሰፊ ኢንቨስትመንት ከሚካሄድባቸው የክልላችን ቀጠናዎች አንዷ ናት። በመሆኑም ሰፊና ሙሉ ገበያ ሆና ደገኛውንና ቆልኛውን የማስተናገዱን ሚና ተያይዘዋለች። በስፍራው ተገኝተን እንደቃኘ ነው ለገና ገበያ ልውውጥ ሁሉም ተፍተፍ ይላል። በአካባቢው በሰፊው የሚመረተው በርበሬ በኪሎ 35 ብርና ከዛም በላይ ሲሸጥ፣ እንደየአቅሙ ለሚገዛው ደግሞ በልማዳዊ መስፈሪያ እንደ ሸማቾች ገለጻ ውድ በማይባል ዋጋ ሲሸጥ ተመልክተናል። የሽንኩርት ገበያ በአንጻሩ እንደ ባህር ዳር ካሉ ሰፋፊ ከተሞች ጋር ሲነጻጸር ጭማሪ በማሳየት 1 ኪሎ በብር 16 ሲሸጥ ውሏል። ምርቱ ከሩቅ ቦታ ተጓጉዞ በጅምላ ነጋዴዎች የሚከፋፈል በመሆኑ ለዋጋ ጭማሪው ምክንያት እንደሆነ ከሻጮች መረዳት ችለናል። የዶሮና እንቁላል ገበያውን ስንመለከት ጥሩ የሚባል ዶሮ ከ100 እስከ 130 ብር ሲሸጥ ውሏል። አንድ እንቁላል ደግሞ በ2 ብር ከ20 ተሽጧል። የቅቤ ገበያም እንደደራ ነው። በገበያው ቅቤ በአብዛኛው በልማዳዊ መስፈሪያ ሲሸጥ ተመልክተናል። ዋጋውም እንደ እቃው መጠን ይለያያል። ይህ የምትመለከቱት በሲኒ የሚለካው አንዱ በ5 ብር እንደሆነም ተነግሮናል። ወደ ከብት ገበያ እንግባ። ከከተማው ስፋት አንጻር ሲታይ የአዘና ከብት ገበያ እጅግ የደመቀ ነው ማለት ይቻላል። የዘንድሮው የላምና በሬ ገበያ ቆንጆ ነው ይላሉ ሸማቾች። ገቤልንሽ በጣም እስከትሲናካ ቢሬ ምንቹኔ ሶክት ሻይ ብርድ በጣም ጥሩ ነው። ጥሩ የሚባል በሬ እስከ 8000 ብር ይገኛል። ካምናው የዘንድሮ ይሻላል። ወደ በግም ብትሄድ 800 እንዲሁም 900 ብር መካከለኛ በግ ይገኛል። ወጣ ሲስታናና ሲስቲሊጋ ሶክቲሊጋ ተናና አትስካታይ ከነካ ከገበያተኞች ያገኘነው መረጃ እንደሚያስረዳን በአዘና የከብት ገበያ ከ4000 እስከ 18000 ብር የዋጋ ልዩነት እንደ ሸማቾቹ ፍላጎት ሲስተናገድ መዋሉን ተረድተናል።